እንትን እንደሚል ምናምን ይነግረኛል። ያው ለእህቱ በነገራችን ላይ የእሱን ቤተሰቦች አይፈልጉም እኔ ጋ እንዲሁም ማለት ነው። ያው ማንም ቤተሰብ ጋር የሚኖረው ነገር ማለት ነው ጥሩ መልስ እንደማሰጠው አውቃለሁ። በቃ ምንም አላልኩትም። ከትንሽ ጊዜ በኋላ የተወሰነ ብር እህቴ ሰጣችኝ ብሎ 1900 ብር አምጦ ሰጠኝ ቤት እንከራይ ብሎ። ለእኔ ነው ብሩን የሰጠኝ። ደስ አለኝ። ያው ምንም መጥፎ ነገር አላሰብኩም በሰዓቱ። ደስ አለኝ። ቤት ተከራየን። አንዳንድ እቃ ነበረኝ ከዚህ በፊትም አንዳንድ የጎደሉ እቃዎችን ምናምን አስተካከል። በጣም በቃ ደስ የሚል ህይወት ታውቃለህ። ቤታችን ሙሉ ሆኖ አይደለም ግን በጣም ደስ የሚል በቃ የሆነ በቃ እንዴት እንደሚንከባከበኝ እኔ እንጃ መግለጽ አልችልም። በጣም ጥሩ ህይወት በቃ መኖር ጀመርን። ምን አለ ቤተሰቦቼ እህቶቼ ይሄን ደስታዬን ባዩ። እሱ እንደዚህ ያደረገልኝ እሱ ጋር እያንዳንዱ የምናሳልፋትን ደቂቃ ለቤተሰቦቼ በነገርኩኝና እነሱን በተደሰቱ አልደዋወልም ተጣልቻለሁ እነሱ ጋር። በቃ እንደዛ ነው የማስበው ታውቃለህ። አንድ ቀን ባላሰብኩት ሁኔታ እህቱ ደወለችልኝና በቃ ብር እንዳነሳባት ነገረችኝ። እኔ እንደዚህ አይነት ነገር ያው ያደኩበትን ነገር ታውቃለህ እንዲህ ትናንሽ የሚባሉ ነገሮች እኔ አከብዳቸዋል ምክንያት በሃይማኖት ደረጃ ማለት ነው። በጣም ነበር የተረበሽኩት በጣም ማለት ነው። አስቦ እህቱ ለሱ ብዙ መስዋዕትነት ከፍላለታለች እኔን አስበድጦ እሱ እንደ በአንድ በኩል የጥፋተኝነት ስሜት ይሰማል በአንድ በኩል ደግሞ ምን መፍረድ ማችለው ገባ እኔ ነኝ ለዛ ነገር እኔ በዚህ መልኩ ያደርጓን ብዬ አላሰብኩም። እሷ ጥሩ መልስ እንደማልመልስለት አውቃለሁ ግን በዚህ መልኩ ደግሞ ያደርጓን ብዬ በፍጹም ምክንያቱም እኔ አስገደድኩት በጣም ከኔ እንዲለይ ያልፈለገን በሰዓቱ አስቦ ሄዳለሁ ስለው ምንም አማራጭ የለውም። ግን ይሄም አማራጭ ሊሆን አይችልም ነበር። በምን መልኩ ማሰድ እንደ ኒንጃ ግን ገና ምንም ነገር ጥፋት ነው። በጣም ነበር ያዘንኩኝ። እንደዚህ በቃ ለማረጋጋት ሞከርኩኝ ብሩን አመጦ ለኔ እንደሰጠኝ እና እኔ እንደዚህ ለዚህ ነገር የገፋፋሁት እኔ እንደሆንኩኝ ግን ይሄን ነገር አስቤ እንዳልሆነና በቃ ሰርተን እንደምንሰጣት በመንገር አረጋጋት። ያው እኔ እንዲህ ስላልኳት ሳይሆን ያው እህቱ ስለሆነች እሷም እንትናለች ያው እሷንም እኔንም ይቅርታ ጠይቆ እንደገና ያን ህይወታችንን ቀጥል። ብዙም ሳንቆይ ስራ አገኘ ታክሲ አገኘ። በቃ ለምን የጨበጥነው መሰለን ይሰራል። ያው እኔ እንጃ ልጆቹ የልጅነቱን ለነጋ እናቅም። በቃ ታክሲ ነው የሚሰራ እንደው ቢያስብ እሱ ከኔ የባሰ ደግሞ ለነጋ ያስብ። በቃ ታውቃለህ ዝም ብሎ የደስደስ አንድ ቀን እኔ ነገርኩ ያሳለፍኩትም ነገር ስለሆነ ከሱ ጋር ሁኜ ስጦታ ሰጦኝ አያውቅም። አሁን ልሄድ ሲል አንድ ቀን አስታውሳለሁ። እንግዲህ ከሶስት አመት በላይ ነው አብረን የኖርን። እንኳን ሱቅ ገብተን እንደዚህ ልብስ ጫማ ገዝቶልኝ አያውቅም። በቃ እኔ ምንም የሚታይ ለየት ያለ እንኳን ካፌ ገብተን አናውቅም። ፊልም እንግዲህ ከፊልም ያነሰ የለም። ከስንት አንዴ ነው በቃ በእኔ ግፊት የምንገባ። ይሄን ምን ለምንድን ነው መዝናናት ምናምን ነገር በቃ ላይፍ የሚለውን ነገር አላየሁትም። በሱ ግን ዝም ብሎ ኑሮ የለም እንደ ትልቅ ሰው እለወጣለሁ ብለ የምትጨረጨረው ነገር የለም ምናምን እንደዚህ አይነት ህይወት የለም። ቤተሰብ ክን አሳመነ የመኖር ነገር ነው። እንደዚህ አይነት ኑሮ ነው ስንኖር የነበር ለረጅም ጊዜ። በቃ ሁለት ወር ሙሉ ደስ የሚል ህይወት ኖርን። እሱ ይሰራል አብሮ ነው የምወጣው። ትንሽ ትልቁ የማይቀናብን ሰው የለም። በቃ በሚገርም ሁኔታ በጣም ጥሩ ነገር ብቻ አሳለፍን። ከዛ ከሁለት ወር በኋላ ስራ አቆመ። መኪናው የሚሰራበት መኪና ተበላሸ። ያው ያገኘውን ሳንቲም ማጠፋፋት ምናምን ስለሆነ እጃችን ላይ ምንም ነገር የለም። ቤት ክራይ የሚባል ነገር ደረሰ። የሆነ እሱ ምንም እንደዚህ ምናምን አይጨናነቅም። እኔ ግን ጭንቀታም ነኝ። የሆነ እንዲህ ስጨናነቅ ምናምን ያው እንደ ድሮ መሳቅ ምናምን ነገር ቀረ። እሱ ደግሞ በቃ
ለምን ዝማሽ ብሎ የሚጣላ ሰው ነው ማለት እንደዚህ ኩርፊያ ምናምን አያውቅም እኔ በጣም አኮርፋለሁ ግን ያን በትናንሽ ነገሮች እንትን ማለት ጀመርን ባል ነገውን የኛ ባል ያረፋ ባል ሊሆን አንድ ቀን ሲቀረው የሆነ አጋጣሚ የሆነ ጓደኛው ስኳርት እንዲይዝለት ስኳርት ማለት ለአንድ ቀን ምናምን ቀያር የለም እንዲይዝለት ይነግራን በቃ በጣም ደስ ብሎን በቃ እጁ ላይ ያለውን ሳንቲም ሰጠኝ ለባል አንዳንድ ነገር እንድገዛዛ ነገረኝና እሱ በጧት ወጣ ከዛ እኔም ሄድኩኝ ፒያሳ ጋር ሄድኩና ደወልኩለት እንደወጣው ምናምን በቃ አብረን እንመለሳለን ብሎኝ እዛው እንድጠብቀው ፒያሳ ላይ ነገረኝና እሺ ብዬ ፒያሳ አስቤዛ ምናምን ገዛስቼ ደወልኩለት እዛው ልጠብቂኝ ብሎ ልክ እንደዘጋው ስልኬ ባትሪ ዘጋ እሱ ለካ ተሳፋሪ ይዞ እየጠበቀኝ ነው እኔ በሰዓቱ እንትን አላልኩም ነበር ባትሪም ዘግቷን ትንሽ ጠብቀውና በቴሌ ሴንተር ደውልለታል ብዬ ስጠብቅ ትንሽ ቆይቼ ስደውልለት በጣም ተበሳጭቶ በቃ እንደሄደ ብቻ ነግሮ ስልኩን ዘጋብኝ በጣም ተናደድኩና እኔ ምንም ማረክ በሌላ ታክሲ ሄድ በዛማል በእኔን ሲጠብቅ ተሳፋሪ ጋ የሆነ ተጋሽቷን ከረዳትም ጋ ተጋሽቷን መሰለኝ እኔን ቆሞ ሲጠብቅ እና በዛ በጣም ተበሳጭቷን እንደገና ደግሞ እኔ ጋ የመሄድ ፍላጎት አለው እሺ ያለውን ስሜት ብነግር እንደዚህ እንደማወሩ አይደለም እጭግ በጣም እንደዚህ ተቀምጠን ለምን ዝማሽ ብሎ የሚጨንቀው ሰው ነው አንዳንዴ የሆነ እንትኑ ኦቨር ሲሆንብ የሚሰለችን ማስፈቀር አይሰለችም ግን አንዳንዴ የሆነ ጉትጎተው ምናምን ነገር የሆነ እኔ ታቅሜ በላይ የሆነ የሆነ እንትን የምትለው እስከዛ ድረስ ነበር የሱ ፍቅር በመዋል እንደዛ በብስጭት ሲሄድ ለካ የሆነ አደጋ ደርሶበታል እኔ ቤቱን አስተካክዬ ምናምን ነገር ለባል ብዙ ነገር አስተነገ ባል ነው ብዬ ካለው ስጋ ሰርቼ ቤቱን አስተካክዬ እኔም በቃ ፏ ብዬ ምናምን ነገር እየጠበኩት ነው ስደውልለት ያው አኩርፎ ይሆናል ምናምን ብዬ ስልኬን ቻርጅ አድርጌ ስደውልለት ስልኩ አይሰራም በጣም ጨነቀኝ የሆነ እኔ ጋር ሲጣላ ነገር የሆነ ነገር የሚሆንበት ምንድን ነው የሚባለን እንደ እናት ነው እንደ ሚስታውል የሚባል ነገር እኔ እንደ እናት ነበር ማስብ የሆነ ነገር ደርሶበት ነው ብዬ ነው ማስበው በጣም ተጨነኩኝ ከዛ መጨረሻ ላይ ማታ አንድ ሰዓት አካባቢ ደወለልኝና በቃ የሆነ ቀለል አድርጎ ነው እሱ ሳይረጋጋ እኔን ለማረጋጋት ችግር እንደገጠመውና ፖሊስ ጣቢያ እንደሆነ ስልኩንም ሊቀሙት እንደሆነና ነገ ጧት እዚህ እንድትመጭ ብሏል ጓደኛዬን ነግሪያት ጓደኛ የኔን ለኔን ጓደኛ ነግሯት እሷ መጣ እንደምታረጋጋኝ ምናምን ነገራት በቃ በጣም ስሜቱን ይሄን መግለጽ ስለማልችል ልለፉ በጣም ደነገጥኩኝ መጣሽ ጓደኛዬ ያው ሰው ገጭቶ እንደነበረ እንደሆነና የተገጨውም ልጅ የኛ ሰፈር ልጅ እንደሆነ ነገረችኝ በጣም እንትናልኩኝ ሄድኩኝ በቃ እንዳይነገ የለም ነጋ እሱን አገኘሁት አሁንም ለአስራ ምናምን ቀን ታሰረ ጣቢያ ይሄ ደግሞ ከጋዛ ከሁለት ወር ከምናምኑ ይሄኛው በጣም ይበልጥ ነበር እጅግ ይከብድ ነበር ለምን እዚህ ጣቢያ ላይ እንትን ብር ማስገባት ምናምን አይቻልም ብር ምንም የትም አላገኝም እሱ ካልሰጠኝ እዛ እንደ ቃሊቲ አይደለም ምንም በቃ እንደነገርኩ ቤትም ሌላ ቤት ነበር የተከራየው ያ እናቴ መጣ ከለቀኩት መጀመሪያ ከለቅንትን ካልኩበት ቤት ገባው ቢያንስ እነሱ ስለሚያቆኝ የቤት ክራይ እንትን አይሉኝም እነሱ አጋጣሚ ቤቱ ሲለቀቅ እነሱ ጋር ገባው እና ቤት ክራይ አልጠየቁኝም ምግብ ከነሱ እየሰራው ወስድለታለሁ እኔ ጾሜን ነው ሙልም አድር ምንም አይሰማ ለሱ ነው የሚገርም ነገር አንተ 50 ሳንቲ ሱቅ እጃ ዘርዘር ያለው 50 ሳንቲ ማለት ነው ታክሲ ምንም የለኝም ያው 25 አርጌ ለመስጠት 50 ሳንቲም ያን ይሄን ያል ነበር በጣም ከዛኛው ከቃሊቲው በጣም ይሄ ይከብድ ነበር እንደምን ብሎ ልጁ በቃ አላህ ተረፈው በጣም ተጎድቶ ነበር አላህ ተረፈው ወጣ ከ15 ምናምን ቀን በኋላ ተፈታ ያዛ በሽማግሌ ምናምን ተያዘ በእንትን በዋስ ነው የወጣው
ከዛ እንደወጣ በቃ ትንሽ ቆይቶ ይሄን ነገር መልቀቅ እንደሚፈልግና የሆነ ስራ አለ ተብሏን እዛ ጋር እንደሚሄድ ሰርቶ ለልጁ የሆነ ነገር ማረግ እንዳለበት ከዛ በፊት ሙሉ በሙሉ አብረን ነው የምንኖር ከቃልኪ ከተፈታ በኋላ ቤተሰቦቹ እኔ ስለነሱ ብዙ ባለወራ ደስ ይለኛል ግን ከምንም በላይ ከሱ ፈተና ከሱ ማጣት ከችግሩ በበለጠ እነሱ በጣም ይጎዱኝ ነበር እጅግ በጣም ማለት ነው ብዙ እኔ እሱ ታስሮ ብር ምንም ብር የለኝም በብርም ስለማረዳቸው እንደዚህ የሆነ መረጃ ምናምን ትፈልጋለህ ከአንዴት እንደሆነ ምናምን ያን ነገር እንኳን ማግኘት አልችልም ነበር በቃ ያንኛ ማሽ ታክሲ ተራ ሂጄ እንደዚህ ወረቀት አስቡ በጣም ታክሲ ተራ የሚባል የለም ተራ የሚጭኑበት ምናምን በጣም ነበር የሚቀኑ ሰዎች እኛ እንደዛ ምናምን ጓደኞቹ ባለቤቴ ናት እያለ ሲያስተዋውቅ ምናምን በጣም ብዙ ሰው ይቀናብናል በቃ ጓደኞቹን ብር እንደሚያስፈልግ ለልጁ ምናምን ሲነግሩ ጓደኞቹ ጋር ሁኜ እንዲህ ወረቀት ይዤ ብር ማሰባሰብ ጀመርን ለሱ ማለት ነው ምን ያህል እንደሚከብድ አስቡም በቃ እኔ የሚታየኝ በቃ ምንም ከዛ ግን እንደዛ ሆኖ አልተቻለም በቃ ከወጣን በኋላ ቤተሰቦቹ የሆነ ብር ለህክምና ምናምን ሲባል እንዲህ እየሰማሁ ነው ጆሮዬ አብረን ተቀምጠን እሷ ጋር ያለን ግንኙነት አቁምና እኔ ሁሉን ነገር አደርግልሃለሁ ብላለችው ለእናቱ በስልክ ደውላ ምንም ነገር ቢሆን ብር ምንም ቢሆን እኔ ላንተ ላንስም ግን እሷ ጋር ያለን ግንኙነት አቁም ከእሷ ውጣና በቃ እህት ጋር ወደ ቤት ተመለስ ተባለ በቃ እሱ በፍጹም አይሆንም ማለት እኔ ግን ቢያንስ በዚህ ሰዓት ምንም ማድረግ አንችልም ቢያንስ ብሩን እስኪሰጡን ድረስ እዛ ሂድና እሷ ቤቱንና ብሩን ከሰጡን በኋላ ተመልሰ ትመጣለህ ብለን በዚህ ተስማምተን ሄደ እኔ ባዶ ቤት ያው ጥሩ ሰው ስለሚያጋጥመኝ አከራዮቼ ጥሩ ናቸው እነሱ ጋር በላለው ጠጣለው እዛው አድራለው ምንም እንትን አይለኝም እሱ ህቱ ቤት ሄደ ሲያይ ግን በቃ ምንም ነገር የለም እኔ ከዚህ በኋላ እዚህ በላይ መቆየት አልፈልግም ብሎ ተመልሶ መጣ እኔ ከትንሽ ጊዜ በኋላ ስራ ሌላ ሀገር ስላገኘው ሊሄድ እኔ እዛ አስተካክዬ አንቺ ትመጫለሽ ብሎ ሄደ እሺ ብዬ ሄደ እሱ እንደሄደ ብዙም ሳልቆይ አጋጣሚ እኔም ስራ አገኘሁና ስራ መስራት ጀመርኩኝ ቡቲክ ውስጥ እሱም ሲታይ ወር ምንም አይልክም ነግሮኛም በ10 ቀን 900 ብር ይሰጣቸዋል ከደሞዛቸው ሌላ ሳይ የለም እንዲህ ላክልኝ በቃ ያለቀስኩ ነው አከራዮቼ ከሁለት ወር በኋላ እሱ ከሄደ ሁለት ወር ሞላው እዛ ሁለት ወር ሙሉ ምንም ልኮልኝ አያውቅም እነዚህ ደግሞ በቃ ችግር የለም ቤቱን እቃውና ወጭና እኔ ጋ እኛ ጋ ኖሪ አሁንም እኮ እኛ ጋ ነው እየኖርሻለሽ አን በጣም ለመንኩት በቃ እንደዚህ እያሉ ነው ቤቱን ከመለቀው ለምን ብር እንትን አትልምና በቃ መጣለው ለባል ብዙ ምክንያቶች ነው የሚሰጡኝ መጣለው ለባል ሁሉንም ነገር አስተካክላለሁ እሺ እነሱ ግን በቃ ከዚህ በላይ መታገስ ስላልቻሉ እቃውና ወጣውና እነሱ ጋ መኖር ጀመርኩኝ መጣ ከሁለት ወር በኋላ ገና በኋላ አካባቢ ነበር አስታውሳለሁ በጣም ተቀይሜያለሁ አዝኜበታል ማለት ሁለት ወር ሙሉ እንዲህ ስነግር ቀላል አይደለም ይከብድ ነበር አዝኜበታለሁ በጣም ማረግ የሌለበት ነው እንዴት ራሱን ያስበልጣን አንተ 900 ብር ቢያገኝ 100 ብር ለኔ ትልቅ ነገር ነው ያንን ቢልክልኝ በወር እንኳን አይደለም ባስቀል ግን በቃ መጣ ብዙ ምክንያቶችን ሰጠ ምናምን ነገር ያው ፍቅር ነው አምነክ እንደገና ተመለስን በቃ ኒካህ ቀለበት ማድረግ እንዳለብን ተነጋገን ከዚህ በፊት ብዙ ጊዜ ሞክረን ያው እንደነገርኩ እኔ ያደኩበት ነገር አለ እና ያው አንድ ቤት ስንኖር ብዙ ነገር ታረጋለ ግን ምንም ግንኙነት አልገናናቅም ነበር ይሄን ያህል ጊዜ አዎ ያው ብዙ ነገር ሌላ ነገር ታረጋለ ግን ዋና ነገር እንደዛ አድርገናናቅም ነበር ግን ያን ነገር እንደዚህ መሆን ብዙ ነገር ብዙ ጊዜ ሞክረን ነበር ግን ፈጣሪ ሳይሳካ ቀረን ማለት ቀለበት ለማድረግ ማለት ነው ያን ካደረግን በኋላ እኔ ወንጀል ነው ብዬ እንትን ስለምን በቃ ተሳካልን ቀለበት አደረግን በቃ
ደስ ይል ነበረ። እንደገና እንደ አዲስ እንትን አለ እዛ መቻችቶ ሄዶ ምናምን ነገር ቤት ተከራይቶ ይዘኝ ሄደ። ቦታው በጣም ሩቅ ነው፣ ከዚህ ወደ ከቡታጅራ ወደዛ ነው። አገሩን አላውቀውም፣ ምንም ማውቀው ነገር የለም። እዛ ሄድኩኝ አብሬው። በጣም ገጠር ነበር መጀመሪያ የሄድንበት አካባቢ። እነሱ ሳይት ነው የሚሰሩት ምናምን ነገር። በቃ እኔ ብቻዬን ቀን ሙሉ ተኝቼ እውላለሁ። ወይ አንዳንዴ ምናምን አለቆቹ ከሌሉ እሄዳለሁ አብሬው ሳይት ምናምን። ከወር በኋላ እንደገና ተቀይሮ ሌላ ሀገር ሄድን። ከዛም ስንኖር ደስ ይል ነበር። ያው አካባቢ አዲስ ምናምን ይሆን ብዙ እንትን የሚሉ ነገሮች ቢኖርም ያው ብዙም እሱ ከጎኔ ስላለ ጥሩ ነገርም ስላለ ብዙም እንትን አላልንም ነበር። ከዛ በመሀል ክረምት ሆነና ስራ አቆመ። 4 ወር ሙሉ ስራ አቆመ። ያለን እጃችን ላይ ያለውንም ነገር ጨረስን። በድጋሚ ችግር ውስጥ ገባ። በጣም ይከብድ ነበረ። ሰው ሀገር እንደነገርኩ እዚህ ጋር ጥሩ አካሪዎች ናቸው የገጠሙኝ። አልሐምዱሊላ በየሄድኩበት ጥሩ ሰው ይሰጠኛል እና በጣም ጥሮች ነበሩ። በቃ አንዳንድ ነገር እንደዚህ እንትን ይሉኝልኛል ምናምን ነገር። በቃ ቤት ውስጥ እንትን እንጀራ ያው በዱቤ እሱ በፊት የሚበላበት ካፌ ነገር፣ እነሱም ጥሩ ሰዎች ናቸው። ችግር የለም ስራ እስክጀምሩ ውሰዱ ብለው፣ ከዛ ውጭ ምንም ነገር የለም ቤት ውስጥ። የሚገርመው 2 ሳምንት ሙሉ ዘይት የሌለው ሽሮ ነበር የምንበላው። እዛ ጋር 2 ብር 3 ብር ነው ዘይት አለ። ገጠር ስለሆነ በጣም የ2 ብር የ3 ብር እንኳን ይሸጣል፣ እርካሽ ነው። ያን እንኳን የመግዛት አቅም የለንም ነበር፣ ሽሮ ዘይት የሌለው ሽሮ። እኔ እንጃ ብዙም በመገመ በኩል ፈጣሪ አጠንክሮኛል፣ ምንም እንትን አልልም ነበር። እሱ ግን ወንድ ልጅ ነው፣ በዛ ላይ ደግሞ አስተዳደጉም ስለሆነ በቃ አይችልም ታውቃለህና፣ ለሱ ነበር የምጨነቀው በጣም። እና እንደዚህ አንዳንዴ እንጀራ እዳው ይበዛብና ምናምን ብዬ ሳስብ እንደዚህ ለሱ አቅርቤለት ምናምን መጣው ምናምን ብዬው ውጭ እወጣለሁ። እነሱ እየጠሩ ነው፣ እነሱ ጋር ነው የምበላ። እኔ ልጆች አሉ፣ አካላዊ ልጆች፣ እነሱ ጋር ነው የምበላ። አንተ ብላ ምናምን ይኸው እየጠሩ ነው ምናምን ብዬ እሱ እስከሚበላ ድረስ ውጭ ወጥቼ ከዛ በልተስ ጨርስ በላው ምናምን ነገር ብዬ እኔም እንትን እላለሁ። እንደዛ እያልኩ እኔም እየተጎዳው ነው፣ እሱም ያ ነገር በቃ ጥሩ ምግብ አለማግኘቱ እየተጎዳ ነው። ሁለታችንም ታመምን። ያው እኔ ትንሽ መቋቋም አልችልም፣ ግን በቃ እሱ ይበልጣን ስለምል እንትን አልኩኝ። በቃ በጣም ኦቨር ሲሆንበት አዲስ አበባ ሄዶ መታከም እንዳለበት እህቱ ጋር ተነጋግረን መሄጃም የለም ነበር። መሄጃ ለማግኘት እያየኑ ፊት ከዛም አንድ ጓደኛው ነበረ። ያው የሚገርም ነገር ከሱ ጓደኛ የሚባል የለውም፣ ከሱ የተሻለ ጓደኛ የለውም። የሚገርመኝ ነገር ማለት አንድ ነፍስ ያለው ጓደኛ የለውም። ቀለ ችግር ጊዜ ወይም አማላጅ ብለህ እንዲህ ስትጠላ እንደዚህ። እኔ አሁን በፊት እሱ ጋር የብዙ ባህሪዎች ነበሩኝ። ብዙ ወንዶች ጋር እደዋወላለሁ፣ ብዙ ወንዶች እኔ እሱን ቤት አስቀምጨው ሁሉ ካፌ ሄድ ነበር፣ ሌላ ወንድ ጋር ማለት ነው። ምንም ግንኙነት የለኝ፣ ግን የሆነ ዝም ብለህ የለም ከላይ ከላይ እንደዚ አይነት ባህሪ ነበረኝ መጀመሪያ አካባቢ ማለት ነው። እና እሱ ለጓደኞቼ ነግራን ያስመክራን ያሰድበኛል ለጓደኞቼ ምናምን። እኔ ጓደኞች ጋር ጥሩ ግንኙነት አለሁ። እኔ ግን እሱን እንዲህ ነው ብዬ እንኳን አውርቼው ማቅ ጓደኛ የለውም። ገባ? ከዛ እሱ አዲስ አበባ ሄደ እንደምንም ብሎ ሄደ። እዛ ተመረመረ፣ እዛ በስንት ተመርምሮ ምናምን እዛው መኖር ጀመረ። ከዛ በኋላ እኔ እስኪ ለምን አንዳንድ ነገር አላደርግም ምናምን ነገር እንትን ከምላልኩና እዛ ካፌው ጋር ለምን ሻይ ቡና አልጀምርም ብዬ ሻይ ቡና ጀመርኩ። ከዛ በፊትም በምድጃ ነገር ችፕስ ምናምን ለመስራት ብዙ ነገር ሞክር ያለው ምናምን የማይሳካልን ነገር የለም። መጣ እሱ አዲስ አበባ። ከአዲስ አበባ መጣና ሌላ ሀገር እንደተቀየሩ ነገር ወደ ጅጅጋ። እኛ አንሴ ነው የሚባል ሀገር ምናምን ነበር ወደ ጅጅጋ እንደተቀየረ ነገረኝ። ከዛ ጅጅጋ ሩቅ ነው፣ እዛ በረሃ ነው። እኔ መሄድ አልፈልግም ከዚህ በኋላ እኔ አዲስ አበባ ነው መግባት መፈልግ፣ በቃ እዛ መኖር ነው። አስበው ብዙ ጊዜ ሆኖናል። የሚገርም ነገር ይሄን ያህል ጊዜ እዛ ይኖርና አመት ነው፣ አመት ሙሉ ቤተሰቦች አያውቁም።
አውቁም ስለ እንዲቀላል ሊሆን ይችላል በጣም ይከብዳን በደወሉ ቁጥር ከሳቀቄ ልንመጣ ነው ልንሽ ነው አዲስ አበባ ወይም አክስቶች ጋር እንደዚህ ነገር አለ ሂጅ ወይ አክስቶች ልንመጣ ነው ይሉኛል አስቦ የሚሰማን ስሜት በጣም ነበር የምጨነቀው እንዳውቁብኝ ገባ እንደዛ የሆነ ምናምን ነገር ነው የኖርኩኝ አጣሱ ተቀየ እንደዚህ ተታቀቀ ከመኑ በቃ ዛ መሄድ ነው መፈልግ በቃ ችግር የለም እንግዶስ እኔ እዛ ሂጄ ልክልሻለሁ አንቺ ሁሉንም ነገር ታስተካክያለሽ ተባብለን ሄደ ሲሄድ የተወሰነ ብር ሰጠኝ ትንሽ ብር ነው የሰጠኝ እኛ ምንም ነገር አያደርግም ያለንን እዳ ከመሸፈን በፊት ውጭ ስለው የመጀመሪያ 10 ቀን ተቀብሎኝ ሄደ ብዬ ነው ያሰብኩ ከዛ ሁለተኛውን ነበር መጣብቅ አንድ ቀን ደውዬ ብር አትልክልኝ ምን ያሙኛን ምናም ስለም የለኝም ተበድሬ ሌላ ክልሽ ወይስ ኪሳጡን ድረስ ምናምን ነገር ስለኝ እንዴ እንት እናንተ በየ 15 ቀን ነው ሆነ እንዲያበሉ ስለው እንዲያሁን አድር ከተቀበለ 6ኛ ቀናችን ምናምን አለኝ አስቦ 3ኛ አበል ማለት ነው አንዱን አበል ተቀብሎ ለራሱ አጥፍቶት እሱ ሚለኝ 3ኛው ነው እኔ ሁለተኛውን ነበር ማለት እንዴ ሁለተኛውን አጥፍተውን ስለ ወኔ እንዴ እኔ እንደዚህ ቁብ የጣልኩኝ ነው እንድታመቻቻ አንቺ እዛ እንድገቢ እንዲያርኩ ነው ምናምን ነገር ብዙ ነገር አለኝ ምንም አላልኩትም በጣም ነው የተጎደውት ማለት ለኔ በጣም ትልቅ በደል ነው እኔ እሱን አስበልጬ ስንት ነገር ሰውንለ ስንት ነገር ሳደርግለት ኑሬ እሱ ግን ትንሿን ነገር ቀላል ነገር ለኔ መተውር መልአክ አቃቶ በጣም ውስጤ እጅግ በጣም አዘነ ስልክ ዘጋው በቃ ማልቀስ ነው እንደ ትልቅ ክህደት ነው የቆጠርኩት እኔ እሱ ጋር ስኖር ምንም ብዬ አይደለም ምንም ከሰው የተለየ አላኖርም በስቀይ ነው የኖርኩኝ ግን ፍቅሩን ብዬ ነው ገባ እኔን ያስበልጠኛል ብዬ ስላሰብኩ ነው በቃ መልካምነቱን ብቻ ነው እሱን ግን ጎሎ ሳገኘው አስቦ የሚሰማን ስሜት በጣም ነበር የሚሰማኝ ዘጋውት በቃ ስልክ ማናገር አልፈለኩም በቃ ማልቀስ ነው እዛ ሻይ ቡና ጀምሬያለሁ ብያለሁ ሻይ ቡና እየሰራሁ በጣም ይከብድ ነበር እዛ ደግሞ ያው ማህበረሰቡ ገጠር ስለሆነ አስተሳሰባቸው የሚናገሩ ምንም መጣጣም መቋቋም አልቻልኩም ያን ነገር ካለው ነገር በትንሽ በትልቁ ሆድ መማስ ጀመረኝ ወይኔ ቤተሰቦች ቢሆኝ እንዲመሆኔን ምናምን ነገር እያልኩ በቃ ቀን ተሌት ማልቀስ ነው በቃ ምንም አልበላ ምን አለን በቃ በጣም ታመምኩኝ እዛ ይሄ ልቤ የምልህ እንዲስጨነቅ ያመኛል እና በቃ ሰው ሁሉ ወይኔ የሚያቀኝ አረ እንደው ቤተሰቦች ዋጋ እንኳን የሚያደርሳቸው በቃ እንትን የሚል ነገር የለም በዛ መሃል በቃ ጓደኛዬ እንኳን ደስ አለሽ ብላ ትደውልልኛለች አንድ ጓደኛዬ ምንድነው ምናምን ስላት የሱ ቪዛ መጣለስ በጣም ነበር እንትን ያልኩት ማለት ያው ነገሩ መታየይዘውበት ነገር የለም እሱ ይሄ ስለመጣለስ ነው እንደዚህ ያረቀኝ ምናምን ነገር ቢ በጣም ውስጥ ያዘነ በጣም ተስፋ ቆረጥኩ ይሄ ስለመጣለስ ነው እሱ በመሃል ሊነግረኝ ብዙ ጊዜ ፈልጓን ገባ እኔ ያው ስላቆረፍኩት ጊዜው ቦታውን ስላላገኘ ነው ግን እኔ በዛ መንገድ ወሰድኩት በቃ በጣም ተስፋ ቆረጥኩ በቃ እዛ ያሉት ሰዎች እዚህ መሞትሽ ነው በቃ እንደምንም ተግባብተሽ የተወሰነ ብር ሰጥቶሽ እዚህ ሀገር ምትወጭበት ሁኔታ ካላመቻችሽ እዚህ መሞትሽ ነው በዚህ በእልህ ምናም የሚሆን ነገር የለም እናም ሲሉ እሺ በቃ ብዬ ተረጋግቼ ማዋራት ጀመርኩ ከዛ ብር ልክልሻለሁ በቃ ቤት እንትን ታልስ ሲለኝ እሺ አልኩት ላክልኝ ስለው ሳላስቦ መጣ እዛ ካለበት ሀገር ማለት ነው እሱ ስራውን ጨራርሶ ምናምን ነገር ለካ ቪዛውን ለማውጣት አዲስ አበባ ስራውን ሁሉን ጨርሶ አዲስ አበባ ሄዶ ነበር በዛ አጋጣሚ አመት ሙሉ እኔ የቤተሰቦችን ተው በቃ እኔ መግለጽ አልችልም ፈተናውን አመት ሙሉ ደውለውልኝ አያውቁም እህቱ እንደሄድኩኝ ታውቃለች እሱ ጋር አመት ሙሉ ሳልደውል እሱ ሲጠፋባት እሱ ካንቺ ጋር መጥቶ ይሆናል ብላ ደወለች እሱን ፈልጌ ነው ብላ ስደውል በጣም ነበር የተሰማኝ በጣም ይሄን ያህል ጊዜ አንድ ቀን ለኔ ሳደውልልኝ እሱ ሲጠፋባት እንዴት ለኔ ትደውላለች ብዬ ለመጣ በብዙ ሽማግሌ ምናምን ነገር በጣም በቃ ለምኖ ተገዝቶ ምናምን ታረቀ እንደገና በቃ እኔም ትንሽ ብር ሰጠኝና ሄደ እኔ ራሴ ሄጄ አዲስ አበባ ቤት ተካረች ሁሉንም ነገር አስተካክዬ ምናምን ሳልነግረው በሳምንቴ ምናምን ነገርኩት አዲስ አበባ እንደገባ በጣም ጋረመውና ጎበዝ ኮነሽ አንቺ እኔ ማደክምሽ ምናምን ብሎ
ከዛ በኋላ ምንም ሳን በቃ ምስቴ የሆነ ነገር በቃ እንትን ብሏን ተከፍቷን ተቀለ በሷን በዛ ላይ ሊሄድ ነው ባላሰኩት በዚህ በክፋት መንገድ አላ ለኸይሩ ነው ማለት በፍቅር ያለን ቢሄድ ኑሮ በጣም ምጎዳ ይመስለኝ ነበር አላ ልቤን ሊያደነድን ይሆናል ለኸይሩ ነው ብዬ በቃ በማልም ብዙ ነገሮች ሰማው ስለሱ ምናምን ነገር እዚያል ሆነ ነገር ውስጥ ገብቶ እንደነበረ እኔዛ እንደዛ እየተራኩ ምናምን ብቻ ብዙ የሚደብሩ ነገሮች እንደነበሩ ጓደኞቼ ነገር ምናምን ነገር በቃ ሊሄድ እንደሆነ ሌላ ህይወት አይደለም ሳይሆን እንደዚህ ስለሱስ ምናምን ነገር እኔሱም በጣም አከብደዋለሁ ነገርኩ እንጂ ሌላ ህይወት አይደለም ከዛ እንደመነበሉ መሄጃው ደረሰ ሲሄድ ያው ቤተሰቦቼንም ደውሎ ተሰናበታችሁ ምናምን እኔም እነሱ ቤተሰቦች ጋር ነበርኩኝ ሲሄድ ሸኘኑ ቤተሰቦቹ በሰዓቱ ጥሩ ነገር ነበራችሁ ለኔ በቃ የታክሲ ምናን ብለው እናትዬ ተዋዞሽ በርች ምናን ብላ ሰጠችኝ እኔ ትንሽ ብርም ቢሆን እኔ ትልቅ ነገር ነው እንደዛ ማሰባችሁ ደስም እንጃ ከዚህ በኋላ አጣከኝም ብሎ እንደሆነ አላቀ አጽናኑኝ ደስ አለኝ እኔ በሰዓቱ ምንም ካለምንም ነገር ነው ትተኝ ሄዳ ሆነ እኔ አስቦ ለሱ ስል ስራዬን ትቼ ነው ሄድኩኝ አሁን ምንም በቃ እንድረጋጋ ብዬ የተወሰነ ጊዜ ቤተሰቦቼ ጋር ሄድኩኝ ስመለስ ምንም በር የለኝም በክሬም ከእዳ ገብቼ በቃ ያለቀስኩ ጠየቅኩት በቃ ለታክሲ የተሰጠኝን አጠራቀም ያለው እሱን እልክልሻለሁ ብሎ 1500 ምናምን ይሁን ብር ላከልኝ ደስ አለኝ መጣሁ እዚህ በክሬም ከፈልኩ ወዲያው ስራ ጀመርኩኝ በዛ በመሃል ያለው ነገር በጣም ይከብዳል እንዲሰወር አይደለም የመጀመር አካባቢ እፎ ያልኩኝ በቃ በጣም ደስተኛ ነኝ እንደሄደ ወራ አካባቢ ማለት ነው አንዴ እንትኑ ስቀን ሁሉ ምናምን የተገላገልኩ መሰለኝ ብዙ ጊዜ በችግር ስላሳለፍን ገባ መጀመሪያ አፈይተው ነበር በቃ አሁን በዚህ ሰዓት አልহামዱሊላህ ከምንም በላይ ቤተሰቦችን አስበው ቡቲክ ነው መሰራ የመጀመሪያ መሰራ ብዬ ነው ምላቸው ውሸት ነው በቃ ህይወቴ ሙሉ ምነግራቸው ከምንም በላይ በዚህ ሰዓት እነትን ነገር ነው ምኖረው ማወራውን ነገር ነው ምኖር ገባ አው ቤት ተከራይቼ ነው ምኖር አው ቡቲክ እየሰራው ነው ስራው መልሼ እዛው ምሰራበት ቦታ ገባው ስራ አሁን በቃ ምንም የምፈልገው ነገር የለም ሁሉም ምን ነገር ማረግ ይችላልና ቤተሰቦቼ ማወራቸው መጥቶ ቢሆን እንኳን ማወራቸውን ነገር ነው ሁኜ ተገኘው በጣም ደስተኛው እኮ እዚህ በኋላ እየተረጋጋሁ ስመጣ እሱ መለየቴ እያሰብኩት መጣው በጣም ማንም ሰው ብዙ ሰው ተራርቆ ይኖራል ገባ ተራርቆ ይኖራል ባልና ሚስት ይኖራል እኔ ግን እዚህ ጋር በቃ ታቃለ የሆነ በወግ በማረግ ተጋብተ እንኳን ያማይዞ ይማይዞ ሲል ጥሩ ነው በምንም መልኩ ባይረዱ በሐሳብ እንኳን አይዞ አይዞ ተከበራለ ገባ እኔ መቀባታችን የሚያቀ የለም በዛ ላይ በቃ ከትንሽ ጊዜ በኋላ ይሄም መኖረው ነው ተመሰቃቀለ ስራ ማጣው ከቤትም ወጣው ቤቴንም ለቀቁ ተመልሼ ጓደኞቼ በማል ብዙ ፈተና አየሁ ያን ሁሉ እሱ ይያል እንግዲህ አስቦ እሱን ከመለየቱ በጣም የሚከብድ ነገር ደሞ ሰው ያሳለፍከውን ህይወት ለማን ተነግረው ማይረዳ ቤተሰቦች አንነገርኳቸው የሱ ቤተሰቦች እንኳን የሚያቆጡ እንኳን አይዞሽ ብለውኝ ያቆ እንደዛ ይሁን በቃ አንድ ጊዜ ህይወቴ ሲስተካከል ቢስከራይ መልሸ ስለቅ ለስድስተኛ ጊዜ ነው አሁን ቀይ ሸክፌ ሰው ቢሳስጠጋ በቃ የሶፊት በጣም ይገርፋን እኔ በዛ ቤት ሰዎች ጋር ብኖር ምን ያህል ደሚያስደስተኝ ግን መቼም ልኖር አልችልም በቃ ስሜቴ የነሱን ባህሪ ይዞ መኖር አልችልም በቃ ከዚህ በኋላ ግን አንደዘን ቤተሰብ ይያለኝ እኔ ሶፊት አልহামዱሊላህ የሚገጥሙ ሰዎች ጥሩ ጥሩዎች ናቸው በቃ እንደዛ ያልኩ ህይወትን እየኖርኩ አሁን ደሞ ባላሰብኩት ይመጣ አራት ወር ነው መሰለኝ አራት ወር ራስ ሳልፋ ይቀር በቃ አንድ ቀን በቃ ምንድነው ስራ የለኝም ነው ማለት አልጀመርኩም ነው ማለት ስደውልለት እንደዋወላለን ከሄደ በኋላ ማለት ነው ከዛ ምንድነው ነገር እስኪ ንገረኝ ሐሳብ እኔ በቃ ሲሄድም ጀምሮ አልጠብቅም ለዋለው እንላይ ለዋለው በቃ ተስፋ የለኝም በሱ ገባ
ከሄደም በኋላ ስናወራ ብዙ ጊዜ ስለመለያየት ነው የማወራ። እሱ ጭራሽ ስለዚህ ነገር እንዳነሳበት አይፈልግም። አንድ ቀን ምንድን ነው ሀሳብ ንገረኝ ምናምን ስለው በቃ እመጣለሁ፣ ከስድስት ወር በኋላ እመጣለሁ አገባሻለሁ